የህዝብ ተወካዮች ምክር ቤት ሶስተኛውን የፓርላማ ጥናትና ምርምር ኮንፈረንስ እያካሄደ ነው። የህዝብ ተወካዮች ምክር ቤት ዋና አፈ ጉባኤ አቶ ታገሰ ጫፎ የጥናትና ምርምር ስራዎች ለምናከናውናቸው ተቋማዊ ተግባርና ዓለም አጋዥ ይሆናሉ ብለዋል። እንዳልካቸው አባቡ ተጨማሪ ዘገባ ልኮልናል። የህዝብ ተወካዮች ምክር ቤት ሶስተኛውን የፓርላማ ጥናትና ምርምር ኮንፈረንስ ለሁለት ቀናት በማካሄድ ላይ ነው። ምክር ቤቱ ተቋማዊ ሚናውን በብቃት ለመወጣት እንዲህ መሰል ተግባራት ወሳኝነት እንዳላቸው አፈጉባኤው ክቡር አቶ ታገሰ ጫፎ አንስተዋል። የፌዴራል የህዝብ ተወካዮች ምክር ቤት የሚፈጽማቸው ዋና ዋና ተግባራትን ለማዘመን ወቅቱ ዘመኑ በደረሰበት ደረጃ አገልግሎት መስጠት እንዲቻል በጥናትና ምርምር ምክረ ሀሳብ ማስደገፍ ምክር ቤታችን ተልእኮውን ለመፈጸምና የህዝባችንን ጥያቄና ፍላጎት መሰረት ያደረጉ ህጎችና አሰራሮችን ለመዘርጋት የምርምር ውጤቶች መጠቀም ወሳኝ ነው። በተለይ ከዚህ ዓመት ጀምሮ በተጠናከረና በተደራጀ መልኩ በአንድ በኩል የውስጥ ጥናትና ምርምር ስራዎች በማጠናከር በሌላ በኩል የምርምር ተቋማትን ከምክር ቤታችን ስራዎች ጋር በተገናኘ በማሳተፍ እንዲሁም የፓርላማዊ የምርምር ትስስር ፓርላመንታሪ ሪሰርች ኔትወርክ በማጠናከር እየሰራ ይገኛል። በተለይም ዛሬ ለምናከናውነው ሶስተኛው የፓርላማ ጥናትና ምርምር ኮንፈረንስ ከ60 በላይ የጥናት ጽሁፎች ቀርበው 13 የጥናት ጽሁፎች መስፈርቱን አሟልተው የሚቀርቡ ሲሆን ከነዚህም የሚቀርቡ የምርምር ስራዎች ፓርላማው ለሚያከናውናቸው ተግባራት እንዲሁም በአገር ደረጃ ለሚደረጉ ሁለንተናዊ የሪፎርም ስራዎች ግብዓት መስጠት የሚያስችሉ የጥናትና ምርምር ስራዎች ይሆናሉ ተብሎ ይጠበቃል። በቀረቡ ጥናቶችም የምክር ቤቱ ደካማና ጠንካራ ጎኖች ተለይተው የቢሆኑ ሐሳቦችም ቀርበውበታል። የጥናቱ ግኝት በጥንካሬ ደረጃ ፓርላማው ወይም ምክር ቤቱ ሪፎርም ሰርቷል። እነዚያ ሪፎርሞች በቴክኖሎጂ የታገዙ ናቸው። በሪፎርሙ መሰረት አድራጃጀት እንዴት አድርገን በአግባቡ እናሳልጣለን፣ እንዴት አድርገን ቁጥጥርና ክትትል እናረጋለን፣ እንዴት አድርገን የቡክልና ስራችንን በውጤታማነት እንሰራለን የሚል ለዚህ የሚመች ስትራክቸር ተዘርግቷል። መጨመር አለበት ብለን እንደ ሪኮመንዴሽን የሰጠነው የፓርላማ የበለጠ አቂሙ እንዲገነባ ወደ ትራንስፎርማቲቭ ፓርላመንት እንዲሻገር የፓርላማ ዴቨሎፕመንት ኢንስቲትዩት ያስፈልጋል። በጥናትና ምርምር ይዞ መንግስት የሚያወጣውን የማክሮ ቲም ሪፖርት እሱም ደግሞ እዚህ ጋር የገመገመ በሚጣረዝበት ጊዜ የሚሟገት ሞጋች ፓርላማ እንዲሆን የፓርላማ ማክሮ ቲም ያስፈልጋል። ፓርላማው አቂሙ መገንባት መቻል አለበት። ፓርላማውን የሚመጥን ፋሲሊቲ በቴክኖሎጂ የፓርላማ ኢንፍራስትራክቸር መገንባት አለበት። የምክር ቤት አባላትም እየተካሄደ ያለው ኮንፈረንስ ለነገ ተግባራቸው የተሻለ አቅም የሚገነባና በሂደቱ ላይ ግንዛቤ የሚፈጥር መሆኑን አንስተዋል። ከዚህ መድረክ በኋላ ፓርላማው ራሱ ከሪሰርቹ እንደተመለከተው የራሱን የሆነ የማሻሻያ ሀሳብ አግኝቷል ብዬ አስባለሁ። ያንን ጥናት በትክክለኛው መንገድ እንደ መፍትሄ ወስዶ የፓርላማ አባላት አቅማቸው እንዲጠናከር የተለያዩ ስልጠናዎችን በማዘጋጀት ፖሊሲዎችን፣ ህጎችን፣ አዋጆችን በምናወጣ ሰዓት አቅም እንዲሆነን የተለያዩ ስልጠናዎችን መስጠት ይጠበቃል። መዋቅሩን በራሱ ማሻሻል ይጠብቃል። የኢትዮጵያን ፓርላማ ያለበትን ደረጃ የሚያሳይ ጥንካሬ ጎኖችን፣ እጥረቶችን ደግሞ በቀጣይ ደግሞ ትኩረት አድርገን መስራት የሚገባና ኢቨን ያለበትን ደረጃ ማለት ነው፣ በምን ያህል ደረጃ ነው ያለው። እዚህ ጋር ያገኘናቸው ውጤቶች ወይ ደግሞ ምክረ ሀሳቦች ደግሞ በሚቀጥለው ጊዜያት በምንሰራቸው ስራዎች ውስጥ በእጥረት የታዩትን በይበልጥ አጠናክረን በትኩረት እንድንሰራበት፣ የታዩ ጥንካሬዎችን ደግሞ በይበልጥ እያጠናከርን የእኛን የሀገራችንን ፓርላማ በከፍተኛ ደረጃ ላይ ለማድረስና የዛሬ ብቻ ወይ ደግሞ የዚህ የስድስተኛ ዙር ብቻ ሳይሆን የሁልጊዜም ጠንካራ ፓርላማን መፍጠር ራዕይ አድርጎ የተዘጋጀ ፕሮግራም ነው። የምክር ቤት አባላት በተለያዩ ቋሚ ኮሚቴ ውስጥ በተሰማሩበት ቦታ ላይ ምን ጥንክ ንካሪ ያለ ደግሞ ምን ሰሩ፣ ለቀጣይ ደግሞ ከምክር ቤት ጋር ተያይዞ በምክር ቤት አባላት ወደ ኮንስተንሲ ሲወርዱ ያጋጠማቸው ችግሮችን በደንብ ተንትኖ ነው የሪሰርች ጽሁፍ ያስቀመጠበት። በዛ ልክ ደግሞ የቀረቡት ጽሁፎች ጋር ተያይዞ ምክር ቤት አባላት
ቀጣይ በህግ ላይ እነኚህ የቀረቡት እንትኖች ህግን መሰረት አድርጎ እንዴት ተግባራዊ እንዲደረጉ ለማድረግ በጣም ጠቅማል የሚል ነገር አለኝ።